በጥራት በፍጥነት ያደገ የመጣ ተቋም ነው። በሂደት ያሳየው ለውጥ በጣም ከፍ ያለ ነው። ልክ ክልሉ የሆነ ነገር አንደርምጃ ሲራመድ በሱሪ ያሉትን በህረሰቦች እነሱም አንደርምጃ እንዲራመዱ ያደረገ እንደመጣ ነው የሚገባኝ። በዚህ በቋንቋቸው እንዲገለገሉ ማድረግ ይሄ ተቋም ኃላፊነት ስላለበት የሚሰራቸው ስራዎች ናቸው። ለኛ ሀገርም ብቻ ሳይሆን ለሌሎችም ሀገሮች ምሳሌ የሚሆን ነው። ለሀገራዊ አንድነታችን የበለጠ ያጠናክራል ማለት ነው። ማህበረሰብን በሚጠቅሙ ተግባራት ላይ ነው አሚኮ ተሰማርቶ ምናየው። የክልሉ ውስጣዊ አንድነት ጠንክሮ ይሄ ውስጣዊ አንድነት ደግሞ ለሀገራዊ በኩነት ላይ የተመሰረተ አንድነት መገንባት ላይ አስተዋጽኦ ለማበርከት ሰፊ ስራ እየሰራ ነው ያለው። የቴክኖሎጂ ቋንቋ፣ የሚዲያ ቋንቋ የሆኑ በሄድ ቁጥር የመስፋፋት እድላቸው ደግሞ ሰፊ ነው የሚሆነው። ቋንቋው ያዘው እውቀት ሀብት መውጣት አለበት፣ መፋፋት አለበት። አማራ ክልል ውስጥ ያሉትን ቋንቋዎች ማገልገል ግዴታችን። የቋንቋ ብዝሃነቱን እያሰፋንና እያበዛን በሄድን ቁጥር ህዝቦቹ እርስ በርሳቸው የበለጠ እንዲተዋወቁ ማድረግ እድል ይፈጥራል ማለት ነው። በሌላ በኩል የዚህ ህዝብ ጥቅምና ፍላጎት የጋራ ሀገር ነው። በኩልነትና በአንድነት ላይ የተመሰረተ የጋራ ተልእኮ ለመወጣት ጥረት የሚያደርግ ህዝብ ነው። ለዚህ ደግሞ አገር አቀፍ ተልእኮ ይኖረዋል ማለት ነው። ቪዲዮ ህዝቡ ለሚዲያ ያለው አመለካከት ከፍተኛ የሆነ ፍላጎት ያሳየበት ሁኔታ ነው ያለው። አሚኮ ለኛ ልሳናችን ነው። ማህበረሰቡ ይሄ ሚዲያ የኔ ነው እንዲል እምነት አሳድሯል። ተባቡናልብስሽ የፍቅርን ሸማ ልጆችሽ ለሚኖራዱ ስምሽን ያነሱ። እንደ ሀገርን ከመገንባት አንጻር ከፍተኛ አስተዋጽኦ አለው ብዬ አስባለሁ። የተሰራውን የሐሰት ትርክት ለመናድ የኢትዮጵያን በአፍ መፍቻ ቋንቋቸው የሚዲያ አገልግሎት መስጠት በራሱ አንድ ትልቅ ድልድይ ሆኖ ማገልገል ይችላል ማለት ነው። ለአሚኮ ህብር ደግሞ ከሰኞ እስከ ሰኞ ለመሆን እየሰራን ነው ማለት ነው። እንደኛ አይነት ቋንቋ ላላችሁ ብሔር ብሔረሰቦች እንደ እድልም እንደ ኦፖርቹኒቲ መውሰድ መቻል ያለበት መስሎ ይሰማኛል። የቋንቋዎች ጣቢያ መከፈቱ ከአንድ ምዕራፍ ወደ አንድ ምዕራፍ እንደ መሸጋገሪያ ነው። ስለዚህ ህብር ከጠዋቱ ተጠንስሶ የነበረ ትልቅ የመሆን ፍላጎታችንን እውን ያደረገ አንድ ምዕራፍ ነው ማለት ይቻላል እና